በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መዝሙር ዘኒቆዲሞስ። ሃሌሉያ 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 ሆረ ሀቤሁ ዘስሙ ኒቆዲሞስ ወይቤሎ ለኢየሱስ ረቢ ሊቅ ነይነ ለአምን ብከ ከመ እምኀበ አብ መጻእከ ከመትኩን መምህረ እጓለ አንበሳ ሰከብከ ወኖምከ አንሳአኒ በትንሳኤከ። ሃሌሉያ ስሙ ኒቆዲሞስ የሚባል ሰው ወደ ኢየሱስ ሂዶ ኢየሱስን ታላቅ መምህር ሆነ ከእግዚአብሔር ዘንድ እንደመጣ እኛ እናምንብሃለን፣ አንተ የአንበሳ ደቦል ክርስቶስ እንዳንበሳ ሸምቀህ ትነሳለህ፣ በመነሳትህ አንሳኝ አለው።